ደሬ ኢትዮጵያ ተሳቅ ብለሽ ነበር የጀመርሽውና እስቲ መጀመሪያ ምንድነው ኢትዮጵያ ተሳቅ እስቲ በደንብ አስረጅን። ሁሌም በልጆቿ ሁሌም በጀግኖቿ ሁሌም በትውልዷ ኢትዮጵያ ትክበር፣ ከፍ ትበል፣ ተሳቅ፣ ትደሰት። ስለዚህ እንኳን ደስ ያላችሁ በተገኘ ውጤት በአሜሪካ ኦሬገን 2022 በተገኘ ውጤት እንኳን ደስ ያላችሁ። በዓለም ዋንጫ ታሪክ የመጀመሪያ ውጤት ነውና ይሄ ውጤት እንኳን ደስ ያላችሁ። አትሌቶቻችን፣ አሰልጣኞቻችን፣ ሁሉ የቡድኑ አባላት በሙሉ፣ የሕክምና ክፍሉ ሁላችሁ፣ ቴክኒኩ፣ ኮሚኒኬሽኑ፣ ኦፊሻሉ፣ እዚህ የተገኘ በሙሉ ጋዜጠኞች ሁላችሁ እንኳን ደስ ያላችሁ። እንኳን ህዝባችን ተደሰተ፣ እንኳን ሀገራችን ከፍ፣ እንኳን ባንዲራዋ በዓለም አደባባይ ከፍ አለ። ደጋግሞ ደጋግሞ ከፍ በል፣ ደጋግሞ ደጋግሞ ህዝቤ ይሳቅ፣ ይደሰት። ይሄ የአዲሱ ዓመት የገጽ በረከት ነው። ስለዚህ ስጦታችን ነው። አዲስ ዓመት 2015 ጊዜ ልንቀበል አንድ ወር ይቀረዋል። እግዚአብሔር በሌላ ነገርም በምንፈልጋቸው ነገሮች ለማሳካት በምንፈልገው ሁሉ ለመስራት የምንፈልገው ሁሉ የስኬት ዓመት፣ የደስታ ዓመት፣ የብልጽግና፣ የአንድነት፣ የፍቅር ዓመት ያርግልን። ይሄ በየቦታ ሰው ሞተ፣ በየቦታ ተፈናቀለ፣ በየቦታ ተራበ፣ ተቸገረ የምለውን እግዚአብሔር አስወግዶልን ተባብረን ሀገራችንን ወደፊት የምናስከድበትና አንድ ሆነን ኢትዮጵያን በሁሉ የምናስጠራበት እና አብረን የምንቆምበት ዘመን ያደርግልን ለማለት ወዳለን። በጣም ደስ ብሎኛል። አመሰግናለሁ። ደስታሽን መቆጣጠር አልቻልሽም ነበረ እና በተለይ የቡድን ስራው እንዴት ነበረ ደርዬ? በጣም ደስ ይላል። እዚጋ መቼም ለተሰንበት ጊዜ እንደምታውቀው ኢትዮጵያ ትልቅ ወርቅ በ10 ሺ ያስመጣለች እና ዛሬም ወርቅ እንዳስመጣች ነው የምንቆጥረው። ምክንያቱም የእሷ ልፋት ነው። ባለፈው ጊዜ 10 ሺ እጅጋዊ ታየ ጋር በመደጋገፍ ነው ያንን ወርቅ የመጣው። አሁን ዛሬ ደግሞ እሷ በሰራች ስራ ነው ይሄ ወርቅ የመጣውና ክብር ይገባታል። እንወድሻለን፣ እናከብርሻለን። ሁሌም ወርቃችን ነሽ። ሁሌም ልጆቻችን እንወዳቸዋለን፣ እናከብራቸዋለን። ወርቆቻችን ናችሁ። ወርቅ አልብሳችኋል፣ ሀገራችሁን፣ ህዝባችሁን ወርቅ አልብሳችሁ ሁሌም። እና እንግዲህ ምናልባት ኦልሞስት ልንጨርስ አሁን ይሄንን ውድድር ልንጨርስ ነው። አንድ ቀን ነው የሚቀረን፣ 800 ሴቶች እና 15000 ወንዶች ይቀረናል። ይህንን እንግዲህ ስናጠናቀቅ በተሻለ ውጤት ደግሞ እናጠናቀቀን ብዬ አስባለሁ። ይሄ እንግዲህ የተሻለ ውጤት መጥቷል። የተሻለ ውጤት በመምጣቱ ይሄኛ ልንዘናጋ አይገባም። ምክንያቱም የዛሬ ዓመት ቡዳፔስት ላይ ዓለም ዋንጫ አለን። የዛሬ 2 ዓመት ፓሪስ ላይ ኦሎምፒክ አለን። ይሄን ውጤት አስጠብቀን ሁላችንም በትብብር በአንድነት በመደጋገፍ በመነጋገር በመስማማት እንስራ፣ እንትጋ፣ ውጤታችን እናስጠብቅ፣ ሀገራችን እናስደስት፣ ሁላችንም እናሸንፍ፣ ሁሌ እናሸንፍ፣ እንሳቅ፣ እንደሰት ለማለት ነው። ደርያን ላቀቅም። ሁለት ሁለት እንዲሮጡ ያደረጋቸዋቸው ልጆች ነበሩና ያ ስትራቴጂ በትክክል አይተን በደንብ አውቀን ያደረግነው ነገር ነው ብለሽ ታስቢያለሽ? በመገባ መቼም እዚህ ጋ እንግዲህ ይሄን አክል ደክመናል፣ ይሄን አክል አይተናል፣ ይሄን አክል ብሎ ለመናገር መቼም ራሳችን ማገረን ይሆናልና በልጆች ውጤት በልጆች አቋም ላይ ቆመን የምረጥ ነውና፣ ስለዚህ ከእግዚአብሔር ጋር እግዚአብሔር ስመራ ነው ሁሉ ነገር፣ እግዚአብሔር ስረዳ ነው። እኛም ደግሞ ለማንም ሳናዳላ፣ ምክንያቱም ሁሉም ልጆቻችን ናቸው። ሁሉም ውድ ልጆቻችን፣ የምንወዳቸው የምናከብራቸው፣ ትላንትና ኢትዮጵያ ባለውለታ፣ ዛሬም ኢትዮጵያ ባለውለታ፣ ነገም እንደዚሁ ስለሆነ፣ ስለዚህ ማንንም ሳንል ውጤት መጀመሪያ ሰዓታቸው ላይ ቆመን አሁን ደግሞ ከረጡ በኋላ ደግሞ ሲደግሙ ደግሞ ሩጫቸው ላይ ቆመን ነው እና ያስደገምናቸው በትክክል ግምት ሳይሆን አቋማችን በትክክል ስለሆነ እግዚአብሔር ይመስገን። እግዚአብሔር እንኳን አሳካልን ለማለት ወዳለሁ። በዚህ ላይ እንግዲህ ምናልባት እንግዲህ 100 ሰው ካለን 99 ሰው ተደስቶ አንድ ሰው ሊከፋው ይችላል። ግድ የለም። ነገ ደግሞ ትከሳላችሁ። ምናልባት በአጋጣሚ ይሁን በቀጥታም በተዘዋዋሪ የተከፋችሁ ሰዎች ካላችሁ፣ የስፖርት ቤተሰቦች፣ አትሌቶች፣ አሰልጣኞች፣ ሁሉም ቡድኑ አባላት፣ የስፖርት ቤተሰቡ በሙሉ የተከፋው ነገር ካለ ያው በእግዚአብሔር ስም ይቅርታ ጠይቃለሁ። እስከማውቀው ድረስ ማንንም ያላግባብ ለማሳነስ ማንንም ያላግባብ ለማግዘብ አልፈቀድንምና ሁሉንም ይገባቸዋል። ትክክል ነው። ይሄን ያመጣሉ፣ እዚህ ጋር ብሮጡ፣ እዚህ ፊት ያደርጋሉ በምለው የምረጥ ነውና እግዚአብሔር ረምረርቶ ይሄ እዚህ ጋር ደርሰናል። የሚቀጥለውንም እንግዲህ እግዚአብሔር ይቅናኝ እላለሁ። በጣም አመሰግናለሁ። በተለይ ደግሞ አሁን ደግሞ እዚህ አሜሪካ ነገር ከተለያየ ስቴት የመጡ ከኦሪገን ከፖርት ኦሪገን ያሉት ፖርትላንድ፣ እዚህም ደግሞ ዩጂን አካባቢ ያሉት ውድ ኢትዮጵያውያን እዚህ ነዋሪዎች መጥቶ ከመጀመሪያ ከአቀባበል ጀምሮ እስከ ዛሬ ድረስ ደግሞ እስከ ነገ የሚዘልቀው ከአቀባበል ጀምሮ ግብዣ ጀምሮ አሉ ድጋፍ ጨምሮ እዚህ ጋር ላደረጉት ትልቅ አስተዋጽኦ በኢትዮጵያኖች በውድ ሀገሬ ኢትዮጵያኖች ስም
በአትሌቶቹ ስም በኢትዮጵያ አትሌቲክስ ፌዴሬሽን ስም በጣም ከልቤ አመሰግናለሁ። ሁሌ እንግዲህ ያስለመዳችሁ በየቦታ ያሉት ኢትዮጵያኖች ሁሌ ከኛ ጎን ናችሁና የነሱ ደግሞ ከኛ ጎን መሰለፍ፣ የህዝባችን ከኛ ጎን መሰለፍ በየቦታው የነሱ ድጋፍ አቅም ሆኗልና ሁሌም አቅማችን ናችሁ፣ ጉልበታችን ናችሁ። እግዚአብሔር ይስጥልን እላለሁ። በጣም ከልቤ አመሰግናለሁ። ኦሬገን እና አካባቢው ያሉ ሰዎች የኮቪድን እና የመሳሰሉ ነገሮችን ችግሮችን በሙሉ ተቋቁመው ነው ዛሬ እዚህ ያገኘናቸው እና በተለይ ለነሱ ምን ትያቸዋለሽ? አሁን ልክ አሁን ለመግለጽ እንደመኮርኩት እግዚአብሔር ይስጥልን፣ ክበሩ። እናንተም እኛም አኩርተናቸዋል እና እኛም ደግሞ በእናንተ ኮርተናል እና የእናንተ እዚህ መጥቶ መደገፍ ሞራል መስጠት ለእኛ ደግሞ ትልቅ አቅም ሰጥቶናል እና እግዚአብሔር ይስጥልኝ፣ በጣም እናመሰግናለን። ኢትዮጵያ የሁላችንም ነች፣ ይገባችኋል፣ ይገባናል። እንኳን ደስ ያላችሁ፣ እንኳን መጣችሁ፣ ደገፋችሁን ለማለት ወዳለሁ። ለርዬ እንኳን ደስ ያለሽ፣ እጅግ በጣም አመሰግናለሁ። በኢትዮጵያ አትሌቲክስ ፌዴሬሽን የፌስቡክ ገጽ ስም እዚህም የምትገኙ አሜሪካውያን በሙሉ እንኳን ደስ አላችሁ። እጅግ በጣም ደስተኞች ነን በእናንተ። ደስ ይሆናል በጣም ያም ደስ ይሆናል። ኮርተናል ኮርተናል ስለደከመ ነው ስለደገፈ ነው ስለዚህ እኔ ስላሸነፍኩ እነዚህ ልጆች ማሸነፍ ማለት አልችልም። ድካማቸው ነው፣ ይገባቸዋል። እና እግዚአብሔር ደግሞ በዚህ መሀል ስለረዳ እግዚአብሔር በጣም አመሰግናለሁ። አመሰግናለሁ በጣም መልካም እድል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይኸው ምሽት ነው አሁን በዚህ ሰዓት። ነገር ግን እዚህ አሜሪካ የሚኖሩ ኢትዮጵያውያን በሙሉ ምሽቱን ሁሉ ተቋቁመው ከእኛ ጋር ነው ያሉትና እጅግ በጣም እናመሰግናለን፣ እጅግ በጣም እናመሰግናለን። እናመሰግናል። በዚህ አጋጣሚ የኢትዮጵያ አትሌቲክስ ፌዴሬሽንን የገጽ የፌስቡክ ገጽ ፎሎ እንድታደርጉ ላይክ እንድታደርጉ እንጋብዛለን። አንተ ነው ሻለም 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 ነው ሻለ